ሰላም እንዴት ናችሁ የቻናሌ ውድ ቤተሰቦች ከዚህ በፊት ፕሪፔድ አካውንት ወይም ፕሪፔድ ኤክስፔንስ እንዴት ካልኩሌት ማድረግ እንደምንችል ካልኩሌት ያደረግነው ደግሞ ጀነራል ሌጀር ላይ እንዴት መመዝገብ እንደምንችል ወይም ጆርናላይዝ ማድረግ እንዴት እንደምንችል አይተናል። ዛሬ የምናየው በእናንተ ጥያቄ መሰረት የሰራተኞች ሌጀር ወይም ኤምፕሎይ ሌጀር እንዴት ሜንቴን ማድረግ እንደምንችል ነው የምናየው። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የደወል ምልክቷን በመጫን ሁሉም ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቱቶሪያሉ ነው የሚሄደው። ለዚህ ረዳን ዘንድ አንድ ኤክሰርሳይዝ አለች። እሷን ኤክሰርሳይዝ እንሰራለን ማለት ነው። ወይም የኤምፕሎይ ሌጀር ኢንፎርሜሽን አለን። ይህን ኢንፎርሜሽን በማስገባት እናያለን ማለት ነው፣ እንዴት መመዝገብ እንደምንችል። እዚህ ጋር ሜንቴን ቢጊኒንግ ኢንፎርሜሽን ስለሆነ ሜንቴን ላይ እንሄድና እዚህ ጋር ኢምፕሎይስ ኦር ሴልስ ሪፕሬዘንታቲቭ የሚላል ይህን ሴሌክት ማድረግ ይጠበቅብናል። ከዛ በፊት ምን ማድረግ አለብን? ዲፎልት ኢንፎርሜሽን ላይ የኤምፕሎይ ዲፎልት ኢንፎርሜሽን አጀስት ማድረግ ይጠበቅብናል ማለት ነው። እዚህ ጋር ቀጥታ እንሄድና ኤምፕሎይስ የሚለውን እንመርጣለን። ከዛ ኦኬ እንለዋለን። ኦኬ ካልነው በኋላ ዊዛርድ ዲስፕሌይ ይሆናል። ኔክስት እንለዋለን። እዚህ ጋር ይጠይቀናል የፔሮል ኦፕሽናችን ምን ይመስላል የሚለውን እዚህ ጋር ይጠይቀናል፣ ምን እንደምንጠቀም። ፉል ሰርቪስ ፔሮል አለ። ይሄ አክቹዋሊ ኦንላይን ነው። ኦንላይን የፔሮል ፐርቼዝ የምናደርገው ወይም በግዢ የምንጠቀምበት የፔሮል ሶፍትዌር አለ ከፒችትሪ ጋር ኢንተግሬትድ የሆነ እሱን የምንጠቀም ከሆነ ፉል ሰርቪስ ፔሮል የሚለውን እንጠቀማለን። ሌላው እዚህ ጋር ያ ማለት ኤቭሪቲንግ ፔሮል ጋር ሪሌትድ የሆኑ ኢንፎርሜሽኖች፣ ታክስ ካልኩሌሽኖች፣ ኤቭሪቲንግ እዛ ጋር ኤምበድድ የሆነ ነገር ነው። ስለዚህ ያን ሲስተም መጠቀም የምንፈልግ ከሆነ ይሄኛውን ፉል ሰርቪስ ፔሮል የሚለውን እንመርጣለን ማለት ነው። ሌላው ዱ ኢት ዮርሰልፍ ኢን ሃውስ የሚል ኦፕሽን አለ። አሁን እኛ ራሳችን ነው መስራት የምንፈልገው፣ ስለዚህ ይሄን ኦፕሽን እንመርጣለን ማለት ነው። ዱ ኢት ዮርሰልፍ ኢን ሃውስ የሚለውን እንመርጣለን። ከዛ ኔክስት እንለዋለን ማለት ነው። አሁንም ኔክስት ስንለው ሁለት ኦፕሽኖች ያመጣልናል። በተለይ ከታክስ ጋር የተገናኘ ታክስ አፕዴት ሰርቪስ የሚል ኦፕሽን አለ። ሁለተኛው ደግሞ ዱ ኢት ዮርሰልፍ። አሁንም ከታክስ ጋር የተገናኙ ኢንፎርሜሽኖች ኦንላይን ካለው ሲስተም ጋር በግዢ የምናገኘው ሲስተም ማለት ነው፣ ከዛ ጋር ኢንተግሬትድ ሆኖ እንዲሰራ ከፈለግን የመጀመሪያውን እንመርጣለን። አሁን እኛ ግን እዚህ ጋር ራሳችን ኢንሃውስ ነው የምንሰራው። እዚህ ጋር ዱ ኢት ዮርሰልፍ የሚለውን መርጠን ኔክስት እንለዋለን ማለት ነው። ሌላው የሚቀጥለው ስቴፕ ኔክስት እንለዋለን። ከዛ እዚህ ጋር ፌዴራል ኤምፕሎይ አይዲ፣ ስቴት አይዲ የሚሉ ኦፕሽኖች አሉ። እነዚህን መዝለል እንችላለን። ግን አሁን እዚህ ጋር ኔክስት በሚልበት ጊዜ እዚህ ጋር ሪኳየርድ አስትሪክስ አለች። እዚህ ጋር ስቴቱ መሞላት አለበት ይላል። እዚህ አንዱን ስቴት ሞልተን ማለፍ እንችላለን ማለት ነው። ስቴት ይሄን መምረጥ እንችላለን የመጀመሪያውን፣ ሌሎችን ግን መተው እንችላለን ችግር ስለሌለው ማለት ነው። ኦኬ ኔክስት እንለዋለን ማለት ነው። ኔክስት ካልነው በኋላ እዚህ ስቴፕ ላይ ፔ ታይፕስ ላይ ምን አለ? ሀወርሊ ይልና ሬጉላር፣ ኦቨርታይም የሚላለ። ወደ ታች ስንሄድ ሳለሪ ላይ ደግሞ ሳለሪ 2፣ ሳለሪ 3፣ ሳለሪ 4 እዚህ ጋር ይሄን ወደኛ ካስተማይዝ ማድረግ ይጠበቅብናል። ፕላስ ከአለን ጄል አካውንት ወይም ከቻርት ኦፍ አካውንታችን ጋር ሊንክ ማድረግ ይጠበቅብናል ማለት ነው። የፔሮል ሪሌትድ የሆኑ ኢንፎርሜሽኖች ሲስተሙ ጆርናላይዝ የሚያደርግበት ሌጀር ይፈልጋል። ስለዚህ ሌጀር አካውንቶችን እዚህ ጋር እንመርጣለን ማለት ነው። እዚህ ጋር ሬጉላር ላይ የሳለሪ ኤክስፔንስ አካውንትን መምረጥ እንችላለን ማለት ሳለሪ አለን አይ ቲንክ ሳለሪ ኤንድ ዌጅ ኤክስፔንስ። እዚህ ጋር ኦቨርታይም የሚለውንም ሳለሪ ኤንድ ዌጅ ኤክስፔንስ የሚለውን መምረጥ እንችላለን። ከዛ እዚህ ጋር ስንሄድ ሳለሪ ላይ እንሄድና ይሄን እናስተካክሏለን። ፎር ኤግዛምፕል የመጀመሪያውን ምን ማለት እንችላለን? ቤዚክ
ሳላሪ ወይም ቤዚክ ፔ እዚህ ጋር ስፔስ ማድረግ አይጠበቅብንም። ስፔስ ካደረግን ስለማይቀበለን ማለት በኋላ ኳልኩሌሽን ላይ እንቸገራለን። ጄል አካውንታችን የሚሆነው ዘሴም ጄል አካውንት 52 20 ማለት ሳላሪ ኤንድ ዌጅ ኤክስፔንስ የሚለው ይሆናል ማለት ነው። ሁለተኛውን እንትን ካለ አላውንሶች ካሉ ለምሳሌ ሃውስ ረንት ካለን ወይም ሃውስ አላውንስ እዚህ ጋር እንመጣለን። ሴም አካውንት 52 ወደታች ሄደን መምረጥ እንችላለን። 52 20 ሶስተኛው ለምሳሌ ሜዲካል አላውንስ ካለ ሜዲካል አላውንስ 52 ኦኬ። ከዛ የምናደርገዋለን ኔክስት እንባለን ማለት ነው። እዚህ ጋር ቤኔፊትስ ኦፍ ሳላሪ ካሉ ሴሌክት የምናደርጋቸው እነዚህ መምረጥ እንችላለን። ላይክ ቫኬሽን፣ ሲክ ታይም እነዚህ መምረጥ እንችላለን። ኔክስት ከዛ እዚህ ጋር እዚህ ስቴፕ ላይ ፔሮል ታክስ ላይ ምን ይጠይቀናል? ታክስ ላይቢሊቲ አካውንታችን ምንድን ነው? የታክስ ላይቢሊቲያችን ኢንካም ታክስ ፔብል፣ ኤምፕሎይ ኢንካም ታክስ ፔብል ዲስ ኢዝ። ሌላው ታክስ ኤክስፔንሳችን አይ ቲንክ ፔንሽን የሚላለን ፔንሽን። ኦኬ ኔክስት ከዛ ፊኒሽ እንለዋለን ማለት ይሄን ዲፎልት ኢንፎርሜሽን መጀመሪያ አጅስት ማድረግ ይጠበቅብኛል ማለት ይሄን ፕሮላይ ሌጀር ከማስገባቴ በፊት። ኦኬ ዲፎልት ኢንፎርሜሽኑን አጅስት አድርገን ጨርሰናል። ከዛ ምንድነው የምናደርገው? ሜንቴን እንገባና ላይክ ካስተመር ፕሮስፔክት ወይም ካስተመር ሌጀር ሜንቴን አድርገናል ከዚህ በፊት። ቬንደር ሌጀር፣ ኢንቨንተሪ ተመሳሳይ ነው። እዚህ ጋር ኤምፕሎይስ ኤንድ ሴልስ ሪፕሬዘንታቲቭ የሚለውን ክሊክ አድርገን የኤምፕሎይ መረጃ ወይም የኤምፕሎይስ ሌጀር ማስገባት እንችላለን ማለት ነው። እዚህ ጋር ኤምፕሎይ አይዲ ይጠይቀኛል። አይዲ አለ። ኤምፕሎይ ፉል ኔም ላይክ ፈርስት ኔም፣ ላስት ኔም፣ ሚድል ኔም። ሌላው የኤምፕሎይ ምንድነው? ኤምፕሎይ ነው ሴልስ ሪፕሬዘንታቲቭ ወይስ ቦዝ ነው የሚለውን እንትን እናደርጋለን። እዛ ጀነራል ኢንፎርሜሽን ላይ ጀነራል ኢንፎርሜሽን እንሞላለን። ላይክ አድሬስ፣ ሲቲ፣ ካንትሪ፣ ሌላ ፎን ሪሌትድ ኢንፎርሜሽን እዚህ ጋር ፊድ እናደርጋለን። ሌላው አድሬስ ኢንፎርሜሽን እዚህ ጋር ፊድ ላይክ ኮንታክት፣ ኢመርጀንሲ ኮንታክት፣ ኤምፕሎይስ ዲቴይልስ፣ ዲሞግራፊ ኢንፎርሜሽን፣ ኤምፕሎይ ስታተስ። ይሄ ደግሞ ፔይ ኢንፎርሜሽን ከክፍያ ጋር የተገናኙ ኢንፎርሜሽኖችን እንሞላለን። ሌሎችም እንደዛው እዚህ ጋር እየገባን ኢንፎርሜሽኑን አጅስት ማድረግ እንችላለን ይጠበቅብናል ማለት ነው። አሁን ቀጥታ እንሄዳለን። የመጀመሪያው ኤምፕሎይ ኮዱ ስንት ነው? እዚህ ጋር ያለን ኮዱ ኮፒ አድርገን እዚህ ፔስት ማድረግ እንችላለን ወይ መጻፍ እንችላለን። ኔሙ ማን ነው? እሸቱ ማሩ። ኦኬ አድሬሱ እዚህ ጋር ነው የውስጥ አድሬሱ መገናኛ ነው። እዚህ ጋር መገናኛ። ከዛ ሲቲ አዲስ አበባ፣ ካንትሪ ኢትዮጵያ። እዚህ ጋር መገናኛ ካንትሪ 80 ማለት እንችላለን። ባጭሩ 80 ሀውስ ነምበር ምናምን መጻፍ እንችላለን። ከዛ ቀጥታ ይህን ሴቭ ማድረግ ይቻላል። እዛ አዲሽናል ኢንፎርሜሽን ጋር ስንሄድ ኢመርጀንሲ ኮንታክት ፐርሰን እዚህ ጋር መስፍን ምንድነው? እዚህ ጋር እንሄድና ብራዘር። ኦኬ ሌላ ኤምፕሎይ ዲቴይል አለ። ጆብ ታይትሉ ፋይናንስ ሄድ ነው። ፋይናንስ ሄድ። እዛ ጆብ ኮድ ካለው እናስገባለን። ሎኬሽን ሄድ ኦፊስ። ዲፓርትመንት ፋይናንስ ሄድ ዲፓርትመንት
ፋይናንስ ዲፓርትመንት ፋይናንስ። ኦኬ ሌላው እዚህ ጋር ጀንደር ሜል፣ ማሪታል ስታተስ ሲንግል ከሆነ ሲንግል፣ ሜሪድ ከሆነ ሜሪድ፣ መቼ ተቀጠረ ምናምን የሚለውን እዚህ ጋር መሙላት እንችላለን። ኤምፕሎይ ስታተስ ካረንት ኤምፕሎይ ማለት እንችላለን። መቼ ተቀጠረ ምናምን የሚለውን እዚህ ጋር መምረጥ ይቻላል። በርዝ ዴቱን ማስገባት ነው። ዲቴይል ኢንፎርሜሽን ማስገባት እንችላለን ማለት ነው። ሌላው ፔይ ኢንፎርሜሽን እዚህ ጋር እንሄድና ፔይ ሜትድ አሁን እኛ እንትን ሳለሪ እንለዋለን። እዚህ ጋር ሳለሪ የሚከፈለው መቼ ነው? መንዝሊ ነው። እዚህ ጋር መንዝሊ የሚለውን ሴሌክት እናደርጋለን ማለት ነው። ይህን ሴሌክት ስናደርግ እዚህ ጋር እንደምታዩት ቤዚክ ፔይ፣ ሃውስ አላዋንስ እና ሜዲካል አላዋንስ እዚህ ጋር ይመጣሉ። አካውንት ነምበራቸው እዚህ ጋር ይመጣል። ሳለሪ ፔይ ሬት እዚህ ጋር እንመዘግባለን ማለት ነው። እዚህ ጋር እንጨምርበት አንድ ኮለመን ወደዚህ እናምጣና ወይም እዚህ ጋር አድ ኮለመን ቱ ዘ ራይት እንሰብስባትና ኦኬ እዚህ ጋር እንደዚህ እናድርግ። እዚህ ጋር ሳላሪ የሚያገኘው ለምሳሌ 23,000 ቢሆን ሁለተኛው 15 1 2 3 ሶስተኛው ኦፊሰር 14 1 2 3 ስለዚህ ጋር 23 ከሆነ 23,000 ከዛ ሃውስ አላዋንስ ሜቢ 2,000 ብር ሃውስ አላዋንስ ቢሆን ሜዲካል አላዋንስ 5,000 ብር ቢሆን እነዚህ እናስገባለን። እነዚህ ኢንፎርሜሽኖች እናስገባለን ማለት ነው። ከዛ ሴቭ ኤንድ ኒው ሴቭ እንለውና ኒው እንለዋለን። ከዛ የሚቀጥለው ማን ነው? የሚቀጥለው ኤምፕሎይ ሶስና ናት። SE 1001 ሶስና እንዳለ ጀነራል አድሬሳቸው አይ ቲንክ ተመሳሳይ መሰለኝ። ተመሳሳይ ነው። አድሬስ መገናኛ ኦኬ። ሲቲ አዲስ አበባ፣ ኢቲ ኢትዮጵያ። ኦኬ ሃውስ ነምበር፣ ወርክ ሃውስ ፎን፣ ወርክ ፎን፣ ሞባይል ፎን ካለ እዚህ ጋር ማስገባት እንችላለን። ፒክቸር ካለ እዚህ ጋር፣ ፎቶ ካለው እዚህ ጋር ፎቶ እናስገባለን ማለት። አዲሽናል ኢንፎርሜሽን ኔም ኦፍ ኮንታክት ፐርሰን እንዳለ፣ ሪሌሽንሺፕ ፋዘር፣ ጆብ ታይትል አይቲ ኤክስፐርት፣ አይቲ ኤክስፐርት፣ ሎኬሽን ሄድ ኦፊስ፣ ዲፓርትመንት አይቲ ዲፓርትመንት is an IT department IT ዲፓርትመንት። ከዛ በርዝ ሬት ካለ እናስገባለን። ማሪታል ስታተስ ጀንደር ፊሜል፣ ስታተስ ከረንት፣ ሌሎችንም መሙላት እንችላለን። ከዛ ሴቭ ኤንድ ኒው። ከዛ የሚቀጥለው ማን ነው? ዘ ላስት ዋን አብነት ነው። AG 1001
001 አብነት ጌታቸው አብነት ጌታቸው። እዚህ ጋር ጀነራል ላይ ሄደን አድሬሳቸው ያ መገናኛ ሲቲ አዲስ አበባ፣ ካንትሪ ኢትዮጵያ 480፣ ሃውስ ነምበር ወርክ ሃውስ ፎን የቢሮ ስልክ ወይ ሞባይል ስልክ ካለው ወይም የቤት ስልክ እዚህ ጋር እናስገባለን ማለት ነው። ሌላው ኮንታክት ፐርሰን እዚህ ጋር ቼክ እናድርግ። ኮንታክት ፐርሰን ሄደን ሪሌሽንሽፕ ሲስተር፣ ጆብ ታይትል ይሄኛው ፕላን ኦፊሰር ነው። ፕላኒንግ ኦፊሰር ሎኬሽን ሄድ ኦፊስ ዲፓርትመንት ፕላን። እዚህ ጋር በርዝ ዴት ማስገባት እንችላለን። ማሪታል ስታተስ ማስገባት፣ ጀንደር ሜል፣ ካረንት ኢምፕላይ ሴቭ እናደርጋለን ወይም ሴቭ ኒው እንለዋለን። ስለዚህ እነዚህን አስገብተን አክቹአሊ እዚህ ጋር ምን ይቀረናል? እዚህ ጋር የሶስና ያላስገባ ነው አለ። ሶስና መምረጥ እንችላለን። የረሳነው ነገር ካለ ፔይ ኢንፎርሜሽን እዚህ ጋር አለ። ቅድም እንዳያችሁት ፔይ ኢንፎርሜሽን ላይ ፔመንት ሜተድ ሳለሪ ማለት አለብን። እዚህ ጋር ፍሪኩዌንሲ መንዝሊ እናስገባለን ማለት ነው። ከዛ ደሞዝ እናስገባለን 15123 ሃውስ አላዋንስ 1500 ቢሆን፣ ሜዲካል አላዋንስ ተመሳሳይ ቢሆን 5000 ሴቭ እናደርገዋለን ማለት ነው። በተመሳሳይ እዚህ ጋር እንሄድና የአብነት እንሞላለን ማለት ነው። ፔይ ኢንፎርሜሽን እዚህ ጋር ሳለሪ መንዝሊ ስንል እዚህ ጋር ቤዚክ ሳለሪ ሃውስ አላዋንስ ሜዲካል አላዋንስ የሚለው ይመጣልናል ማለት ነው። እዛ ጋር ዲፎልት ኢንፎርሜሽን ላይ ያስገባ ነው ማለት ነው። ሳለሪ 14000 ቢሆን ሜዲካላቸው ተመሳሳይ ቢሆን 5000 ይሆናል ማለት ነው። ኦኬ ጨረስን ማለት ነው። መዝግበን እንዴት ነው የመዘገነው? ሜንቴን ኤምፕሎይስ ኤንድ ሴልስ ሪፕሬዘንታቲቭ ላይ ሄደን ማለት ነው። ሊስት ብለን ማየት እንችላለን። በአክቹዋሊ የመዘገብ ነው ሊስት ብለን ማየት ይቻላል። እየከፈትን ኤዲት ማድረግ እንችላለን። እዚህ ጋር ደብል ክሊክ ብናደርግ ከፍትልናል ማለት ነው። ከዛ ውጭ ሪፖርት ላይ ሄደን ማየት እንችላለን። ሪፖርት እዚህ ጋር ፔሮል ላይ ኤምፕሎይ ሊስት ብንለው የሰራተኞችን ሊስት ያሳየኛል ማለት ልክ እንደዚህ ያሳየኛል። ሌላው ኤምፕሎይ ሊስት ሌላው የፔሮል ሪሌትድ የሆነው ኢንፎርሜሽን ፔሮል ስናስገባ ዲስፕሌይ የሚሆን ይሆናል ማለት ነው። እዚህ ጋር ኤምፕሎይ ኮምፖዚሽን ሪፖርት እዚህ ጋር አለ። ግን ኤምፕሎይ ሊስት ደብል ክሊክ ካደረግን የኤምፕሎይ ሊስታችን ማየት እንችላለን ማለት ነው። ኦኬ የዛሬው ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉት። እንዲሁም ለሌሎቹ ይጠቅማል ብላችሁ የምታስቡ ከሆነ ሼር አድርጉት። ጊዜያችሁን ሰጣችሁ ስለተከታተላችሁኝ በጣም አመሰግናለሁ። የቻናሌ ውድ ቤተሰቦች በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።